ሰላም ቅዱሳን፣ እንዴት ናችሁ? አጭር ቃል ለማካፈል ነው የመጣሁትኝ። ዛሬ የማካፍላችሁ ቃል በሰው ውስጥ የተደበቀን ክፋት በተመለከተ ነው። እድል ቢያገኝ፣ ስልጣን ቢያገኝ፣ ነገሮች ቢመቻቹለት ሰው ውስጥ የተደበቀ ክፋት እንዴት እንደሚገለጥ በዘመናችንም የምናየው ነገሮች አሉ። አሁንም ደግሞ ለትምህርታችን ከሆነው ከተጻፈልን ከእግዚአብሔር ቃል ከሁለተኛ ነገሥት ምዕራፍ 8 ከቁጥር 7 ጀምሮ አንድ ሰው ታሪክ ላሳያችሁ እፈልጋለሁ። እንግዲህ ክፍሉ የሚያወራው ምዕራፍ 8 ቁጥር 7 ጀምሮ ስንመለከተው ኤልሳም ወደ ደማስቆ ሄደ ይላል። እንግዲህ ደማስቆ የሶሪያ ዋና ከተማ ናት። ሶሪያ ደግሞ በዛ ዘመን ላይ የእስራኤል ጠላት ናት። ምዕራፍ ስድስት ላይ ትንሽ ሁለት ምዕራፍ ሄዳችሁ ስትመለከቱ የሶሪያ ንጉሥ ሰራዊትን አስፍሮ እስራኤልን ለመግጠም የወጣበት ታሪክ ትመለከታላችሁ። ያንን ደግሞ እንዴት እንደከሸፈ ስንመለከት በእስራኤል ውስጥ ተቀምጦ በትንቢት ወይም በራእይ እየተመለከተ የት እንደሰፈሩ እየተናገረ ንጉሱ በዚያ ትውጣ በዚያ ትግባ እያለ ይናገር የነበረ አንድ ሰው ነበረ ይለናል። ያ ሰው ነብዩ ኤልሳ ነው። ስለዚህ የሶሪያ ንጉሥ ይሄንን ሲያይ ሁል ጊዜ እቅዱ ሲከሽፍበት ሲመለከት ከኛ መካከል ከእስራኤል ንጉሥ ጋር የተወዳጀ ሰው ማን ነው ብሎ በመጠየቅ ሰራዊቱ ሲያፋጥጥ እንመለከታለን። የዛ ጊዜ አንድ ሰው ተነስቶ ምን አለው? እንደዛ አይደለም ነገሩ። አንተ እዚህ የምታቅደውን በቤቱ ሆኖ ቁጭ ብሎ የሚያይ በዶታኤል ያለ አንድ ነቢይ ያለ ኤልሳ የሚባል እርሱ ነው ለንጉሥ እየነገረ እቅድህን የሚያከሽፍብህ ብሎ ይነግረዋል ለንጉሥ ወልዳዴር። ከዛ ንጉሱ ምን ይላል? ይሄንን የእግዚአብሔር ሰው የተባለውን ነቢይ የተባለውን ሰው ፈልጉት፣ ያዙ፣ ትገሏለሁ በማለት ይዝትበታል። ከዛ በኋላ ሰራዊቱን ልኮ ሲያስፈልገው የለም። እንግዲህ ወደሚፈልጉት ሰዎች ወደ ገዳዮቹ፣ ቀጥ ብሎ ደግሞ ወደ ሌላ ሀገር፣ ወደ ጠላት ሀገር፣ ወደ ሶሪያ፣ ወደ ደማስቆ፣ ወደ ከተማዋ ኤልሳ ሲመጣ እንመለከተዋለን። እና ሲመጣ ደግሞ ወረኞችም ሰምተው ለንጉሥ ወልዳዴር ሄዱና ነገሩት። ኤልሳ የእግዚአብሔር ሰው ነብዩ ኤልሳ ከተማ ውስጥ ተቀምጧል አሉት። ገብቷል ወደ ከተማ ሲሉት ንጉሥ ወልዳዴር ታሞ ነበረ በዛ ጊዜ። እና ይህንን የእግዚአብሔርን ሰው የላከው እግዚአብሔር ስለነበረ ወቅቱ በእስራኤል ብቻ ሳይሆን ነብይነቱ በደማስቆም ላይ በሶሪያም ላይ በጠላትም ሀገር ላይ የሚሰራ ነብይ ስለሆነ በታመመበት ጊዜ ጠብቆ በኤልያስ የተነገረው ትንቢት እንዲፈጸም ወደዛ ቀጥታ ሲሄድ እንመለከታለን። እና ንጉሥ ወልዳዴር መልክተኛ ይልካል። የላከው ሰው አሳሄል ይባላል። እና ይሄ ሰው ይመጣና ለኤልሳ አንድ ጥያቄ ጠይቀዋል። በታመምኩበት ህመም እሞታለሁ ወይስ እድናለሁ እተርፋለሁ ወይ ብሎ ንጉሥ ወልዳዴር ልጅህ ጠይቀዋል ይላል። ልጅ ተብሎ ንጉሱ የኤልሳ ልጅ ሆኖ ነው የቀረበው። ያ የእግዚአብሔር ክብር የነበረበት ኤልሳ ያንን ንጉስ ትላንት ሊገለው ይፈልገው የነበረውን ሰው አሁን ካለበት ህመም ለመዳን መፍትሄ ሲፈልግ ልጅህ በማለት ሲጠይቁ እንመለከታል። እና ኤልሳ ምን አለው? መዳኑን ትድናለህ በለው፣ ነገር ግን እንደሚሞት እግዚአብሔር አሳይቶኛል አለ። ይህን ቃል ስትመለከቱት የሚጣረስ ይመስላል። ምክንያቱም መዳኑን ትድናለህ ብሎት በኋላ ግን እንደሚሞት እግዚአብሔር አሳይቶኛል ይላል። በኋላ ንጉሱም ሲሞት እንመለከታለን። ይሄ ታዲያ ምንድን ነው ታሪኩ ስንል ቀጥሎ ያለውን ክፍል ሳካፍላችሁ በደንብ ግልጽ ይሆናል። እንግዲህ ይህንን ከተናገረው በኋላ ኤልሳ ትኩር ብሎ አሳሄልን ይመለከተዋል። እስኪያፍር ድረስ ትኩር ብሎ ሲመለከተው በራእይ በእግዚአብሔር መንፈስ ውስጥ ሆኖ የተደበቀውን በአሳሄል ውስጥ ያለውን ኦፖርቹኒቲ ሲያገኝ፣ እድል ሲያገኝ፣ ስልጣን ሲያገኝ፣ ክብር ሲመጣ ምን እንደሚፈጽም ይመለከትና ያነባል። ሲያነባ አሳሄል ለምንድን ነው ጌታ የምታነባው? ለምንድን ነው የምታለቅሰው? ለምን እንባ ፈሰሰ ይለዋል። በእስራኤል ላይ የምታደርገውን ክፋት ተመለከትኩታል ተመለከትኩት አየሁት። በውስጥ አሁን ጥሩ ሰው፣ ጨዋ ሰው፣ ታዛዥ ሰው፣ ለንጉስ ያን ሁሉ ገጸ በረከት ይዘ የመጣ ለንጉስ የታዘዝክ ሰው ትመስላለህ፣ ግን ውስጥ እድል ሲያገኝ ነገሮች ቢመቻቹለት የሚያደርገውን ነገር ተመለከትኩት አለ። ከዛ በኋላ ነገረው፣ አንተ አለ የእስራኤልን ቅጥር በእሳት ታቃጥላለህ አሉ። ከዛ ጎልማሶቻቸውን በሰይፍ ትገላለህ፣ ሕፃናቶቻቸውን ትፈጠፍጣለህ በድንጋይ ላይ፣ የእርጉዝን ሆድ ትቀዳለህ፣ በእስራኤል ላይ ክፉ ነገር ታደርጋለህ፣ እስራኤልን ስታስጨንቅ አየሁ አለ። እኔ ባሪያ ውሻ የምሆን ይህ እንዴት አደርጋለሁ አለ። አይ እግዚአብሔር አሳይቶኛል፣ በሶሪያ ላይ ንጉሥ ትሆናለህ አለ። ከዛ በኋላ ይሄ ሰው ወደ ሀገሩ ተመለሰ፣ ወደ ንጉሱ ተመለሰ እና ንጉሱ ጠየቀው፣ ምን አለ የእግዚአብሔር ሰው ሲለው፣ አይ መዳኑን ትድናለህ አለኝ አለው። ከዛ ይህንን ብሎት
ሄደ። ከሄደ በኋላ በነጋታው መጣና ጨርቅ ውሃ ነክሮ እርጥብ አድርጎት ንጉስ ወልዳዴር ንጉሱን አፍኖ ገደለው። አፍንጫው ላይ አስቀመጠበት ሞተ። ክፋቱ ጀመረ። ከዛ የሶሪያ ንጉስ ሆነ። ከዛ በኋላ እንደተጻፈው እንደተነገረለት የኤልሳ እንዳየው በልቡ የተደበቀውን ክፋት እንዳየው እድል ሲያገኝ ንግስና ሲመጣ ምን እንደሚያደርግ ምንም እንኳን የሚወራረዱ ቅጣቶች ቢኖሩ ምንም እንኳን የሚሄድ እግዚአብሔር የተናገረው ነገር ቢኖርም ነገር ግን ይሄ ሰው ውስጥ የተደበቀ የነበረ ክፋት መገለጥ ጀመረ፣ ማስጨነቅ ጀመረ እስራኤልን። ወዳጆቼ ዛሬ ከአሳሄል የምንማረው አንድ ነገር ነው። እኛም ውስጥ ምን የተደበቀ ነገር አለ? እድል ቢያገኝ፣ ነገሮች ቢመቻቹ፣ ስልጣን ቢመጣ፣ ሀብት ቢመጣ፣ አጋጣሚዎች ኦፖርቹኒቲዎቹ ቢመቻቹልን ልናደርጋቸው የምንችላቸው በውስጣችን የተደበቁ ምን ክፋቶች አሉ? ዛሬ ካልገደልናቸው ነገ ብዙዎችን ይጨርሳሉ፣ ብዙዎችን ያጠፋሉ፣ ብዙዎችን ያበላሻሉ። ስለዚህ ምንድን ነው በውስጣችን የተደበቀው? መግደል የሚገባን ነገር ምንድን ነው? ምንድን ነው የሚያስቸግረን? ምንድን ነው እድልና ጊዜን የሚጠብቅ ነገር ክፉ ነገርን ለመፈጸም ምንድን ነው? ያንን መግደል አለብን። በእግዚአብሔር ቃል እውቀት፣ በመንፈስ ቅዱስ ኃይል፣ በጸሎት፣ በትህትና፣ በመንፈስ ቅዱስ ፍሬዎች መግደል የሚገባንን አውሬ ልንገለው ይገባል። እኔ የምፈራው ራሴን ነው። እናንተ መፍራት ያለባችሁ ራሳችሁን ነው። እድል ቢያገኝ ምን ይሰራል? በውስጣችሁ የተቀመጠው ነገር ስለዚህ ክፉ የሆኑ ሐሳቦችን ካሁኑ ማጥራት ካሁኑ መግደል እንደሚገባን ላበረታታችሁ እወዳለሁ። እግዚአብሔር አብዝቶ ይባርካችሁ። ሻሎም።